የተወደዳችሁ ተመልካቾቻችን አሁን ደግሞ ለዜና መጽሔታችን ወደ ተመረጡ የቢዝነስ መረጃዎች ነው የምንሻገረው። ከመረጃዎች ጋር ደግሞ ባልደረባዬ ሀብታሙ ማህባው እዚህ ስቱዲዮ ይገኛል። ሀብታሙ እንዴት አለ? ሰላም ነኝ ይመስገን። እንዴት ዋልሽ? ይመስገን ሰላም ነኝ። መቀጠል ትችላለህ። አመሰግናለሁ። አብራችሁን ቆዩ። የተከሰተውን የኑሮ ውድነት ለማረጋጋት የአማራ ክልል መንግስት አቅርቦትን በማሳደግ ህጋዊነትን በማረጋገጥና ምርታማነትን በመጨመር እየተሰራ መሆኑን ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። በስድስት ወራት ውስጥ በክልሉ 80 ፕሮጀክቶች ወደ ስራ እንዲገቡ መደረጉን ለምክር ቤቱ ባቀረቡት ሪፖርት አስታውቋል። ሰላማዊት ነጋ። በአማራ ክልል የኑሮ ውድነቱ በ41.5% ከፍ ብሏል። የንጽህና መጠበቂያ ቁሳቁሶች ደግሞ ከፍተኛውን የዋጋ ንረት አስመዝግበዋል። የኑሮ ውድነቱን ለመፍታትም አቅርቦትን የማሳደግ ህጋዊነትን የማረጋገጥና ምርታማነትን የማሳደግ እንዲሁም የግብርናና ኢንዱስትሪ ውጤቶችን ለሸማቹ በተመጣጣኝ ዋጋ ለማቅረብ 300 ሚሊዮን ብር በመመደብ መሰራቱን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት የስራ ዘመን አምስተኛ መደበኛ ጉባኤ የስድስት ወራት አፈጻጸም ሪፖርት ባቀረቡበት ጊዜ ገልጸዋል። የገበያ ዋጋ አዝማሚያ ከመነሻ ዋጋ በ0% እና 10% መካከል እንዲረጋጋ የማድረግ እቅድ ተይዞ ቢሰራም በአጠቃላይ ኑሮ ውድነቱ በ41.55 አሻቅቧል። ከአጭር ጊዜ አንጻር ከፌዴራል መንግስት ጋር በመናበብ አቅርቦትን የማሳደግ ህጋዊነትን የማስፈንና በሂደት ምርታማነትን ለማሳደግ የተጠናከረ ስራ መስራት ይጠይቃል። የግብርና ኢንዱስትሪ ምርቶችን ለህብረተሰቡ በተመጣጣኝ ዋጋ ለማቅረብና ተዘዋዋሪ በጀት በመመደብ ገበያ የማረጋገጥ ስራ ሲከናወን የቆየ ሲሆን ብር 300 ሚሊዮን ብር በመመደብ የግብርና ምርት 59028 ኩንታል፣ የኢንዱስትሪ ምርት 515256 ሊትር እና 15068 ኩንታል ግብይት ተፈጽሟል። ምርቶችን በህብረት ስራ ማህበራት እና ዩኒየኖች እና ባለ በጅምላ እንዲሁም በማደያዎች ነዳጅ እየቀረበና እየተሰራጨ ይገኛል። በክልሉ ለተለያዩ የኢንዱስትሪ ፕሮጀክቶች የሚውል 16638 ሄክታር መሬት ከሶስተኛ ወገን ነጻ የተደረገ ሲሆን ከ5800 በላይ ሄክታር መሬት ደግሞ በሳይት ፕላን ማሳየት ተችሏል። 80 ፕሮጀክቶችም ግንባታ እንዲያጠናቅቁ በማድረግ ወደ ስራ እንዲገቡ ተደርጓል። ለውጥ ባላመጡ 280 ፕሮጀክቶች ላይ በተወሰደ እርምጃ ከ62 ፕሮጀክቶች 38.5 ሄክታር መሬት ማስመለስ ተችሏል። ከመሰረተ ልማት ጋር ተያይዞ የሚገጥሙ ችግሮችን ለመፍታት ክልሉ የተንቀሳቀሰ ቢሆንም አፈጻጸሙ ግን ዝቅተኛ መሆኑን ርዕሰ መስተዳድሩ በሪፖርታቸው ገልጸዋል። በሁሉም ኢንዱስትሪ ቀጠናዎች ለተለያዩ ፕሮጀክቶች አገልግሎት የሚውል 5814 ሄክታር መሬት በሳይት ፕላን ለማዘጋጀት ተችሏል። በተመሳሳይ 16638 ሄክታር መሬት ከሶስተኛ ወገን ነጻ ተደርጓል። በድምር 80 ፕሮጀክቶች ወደ ማምረት እንዲገቡ ተደርጓል። በርካታ ኢንዱስትሪዎች የመንገድ፣ የውሃ፣ የመብራት እና የቴሌ ችግር እንዳለባቸው በጥናት በመለየት ለማቅረብ የተሞከረ ቢሆንም ችግሮችን በሚፈለገው መልኩ በመፍታት በኩል ያለው አፈጻጸም እጅግ በጣም ዝቅተኛ ነው። ምርት ላይ ያሉ አምራች ኢንዱስትሪዎችን የተለያዩ የመሰረተ ልማት ችግር ለመፍታት በድምሩ የ470 ኢንዱስትሪዎች ቢለይም መፍታት የተቻለው የ197ቱን ብቻ ነው። የግብዓት አቅርቦት ችግር በጥናት በመለየት የ218 አምራች ኢንዱስትሪዎች የግብዓት ችግርን መፍታት ተችሏል። 19 አምራች ኢንዱስትሪዎች የደረጃ ሽግግር አድርገዋል። በስድስት ወራት 500,000 ለሚጠጉ ስራ ፈላጊዎች የስራ እድል ተፈጥሮላቸዋል። ለ18,269 ኢንተርፕራይዞች 1.2 ቢሊዮን ብር የተሰራጨ ሲሆን የተዘዋዋሪ ብድር ማስመለስ ሂደቱ ግን 69% ብቻ ነው። 60 ኢንተርፕራይዞች የተለያዩ ምርቶቻቸውን ወደ ውጪ በመላክ ከ300,000 በላይ ዶላር ገቢ ማስገኘት ችለዋል። 1,152,846 ስራ ፈላጊዎች ተመዝግበዋል። 490,307 ወይም 81.5%ን የስራ ዕድል የተፈጠረ ሲሆን የሀገር ውስጥ ገበያ በእድገት ተኮር ዘርፎች ለ72,627 አንቀሳቃሾች የብር 2.24 ቢሊየን ብር ገበያ ትስስር ተፈጥሮላቸዋል። አቅምና ፍላጎት ያላቸውን 60 ኢንተርፕራይዞች በማሳተፍ ከምርት ሽያጭ 308,569 የአሜሪካን ዶላር ገቢ ማግኘት ተችሏል። የጥቃቅንና አነስተኛ ኢንተርፕራይዞችን የፋይናንስ ችግር ለመፍታት በአጠቃላይ ለ18,269 ኢንተርፕራይዞች ብር 1.2 ቢሊየን ተሰጥቷል። እንዲሁም መደበኛ ብድር በስድስት ወሩ ብር 312 ሚሊየን ከ10,098 ኢንተርፕራይዞች ማስመለስ የተቻለ ሲሆን የተዘዋዋሪ ብድር አመላለስ ምጣኔ 69% ብቻ ነው። ምርታማነትን በጥራት በማሳደግ የስራ ዕድል የመፍጠር አቅሞችን ለማጠናከር ጥረት
ማድረግ ይገባል። በአማራ ክልል ከአርባ በላይ የማዕድን አይነቶች ክምችት ይገኛል። 60 ባለሀብቶች ደግሞ በዚሁ ዘርፍ ላይ ተሰማርተዋል። ኦፓል ወደ ውጪ በመላክም 1.7 ሚሊዮን ዶላር ገቢ ማግኘት ተችሏል። በቱሪዝም ዘርፉም በስድስት ወር ውስጥ ከ9.3 ሚሊዮን በላይ የሀገር ውስጥና የውጭ ሀገር ቱሪስቶች ክልሉን የጎበኙ ሲሆን 1.1 ቢሊዮን ብር ገቢ መገኘቱን እርሰ መስተዳደር ዶክተር ይልቃል ከፋለ በሪፖርታቸው ገልጸዋል። በሰሜን ወሎ ዞን ዳውንት ወረዳ በፈሳሽ ሳሙና ማምረት ሲሰማራው ወጣት በስራው ውጤታማ መሆኑን ተናገረ። ወጣት አበበ ደሴ ስራውን ከጀመረ አጭር ጊዜ ቢሆንም አሁን ላይ ካፒታሉ ከ1.2 ሚሊዮን ብር በላይ መድረሱን ገልጿል። የወረዳው ስራና ስልጠና ጽፈት ቤት በበኩሉ የወጣቱን የስራ ትጋት በማየት 300 ካሬ ሜትር የመስሪያና መሸጫ ቦታ ተሰጥቶት ወደ ስራ ገብቷል ተብሏል። ተሰማ ታሪኩ ከዚህ ውጤታማ ወጣት ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። አበበ ደሴ በምን ስራ ይሰማራል? በላርጉ በፈሳሽ ሳሙና ብድግ አለ። ሲኤልኤስ ይባላል ኬሚካሉ። ጥንቃቄ ኬሚካል ላይ ካኪሎም ላይ ውሃ አደራረግም ላይ ያስፈልገዋል። ኬሚካል ድግ ሲበዛ የመበተን ባህሪ ይኖረዋል። አሁን እንግዲህ ኬሚካሉ ተደርጓል። ከ150 ሊትር ውሃ ላይ 10 ኪሎ ኬሚካል ነው ያደረኩበት። ከዚህ በኋላ ላብስ አለ፣ ሳልት ይባላል ደግሞ፣ ሶዳሽ። የጨው ጠቀሜታ አንደኛ ለውፍረት ይሰጠዋል። ሁለተኛ ደግሞ በቃ ኬሚካሉ ቢያንስ ከ6 ወር ወይም ከ3 ወር ከ4 ወር በላይ ሊቆይ ስለሚችል መበላሸት እንዳይበላሽ ማለት ነው። ብዙ ጊዜ ሊቀመስ ስለሚችል በዛ ጠቀሜታ አለ። ይሄ በራሱ ጊዜ ወደ ላይ አረፋቱ የሙላ ባህር ያለው ወደ አዎ አረፋት ይወጣል ወደ ላይ። ይሄ ላብሳ ኬሚካል ይባላል። ለልብስ ያጠራል። አዎ ይሄን ልብስ ላይ እንዳያርፍ ጥንቃቄ ያስፈልገዋል። እንዲህ ማረገው እጅን ለእጅንት እንዳይለይ ማለት ነው። ይሄ በቃ ከረን ማሳመሪያ ብሬት ለማስመሰል ማለት ነው። በዚህ በቃ በአምስት ሊትር ፒ አንድ ይህ ሽቶ ይባላል። አንዲት 900 ብር ነው የምትገዛች። የምትጨምረው ለአንድ 150 ሊትር ለማውጣት 1 ግራም የምንጠቀሙ። አዎ የሚደረጉ ሁሉ አሁን ተደርጓል። በቃ ቢያንስ ይህ ከአንድ ቀን በላይ አንድ ቀን እንዳደረ ወደ ስራ ይገባል። ለተረካቢዎች እስከ 55 ብር እያስረከቡ እኔ ደግሞ በችርቻሮ ለህብረተሰቡ እስከ 50 ብር በቃ ነው። እስከ 300 እስከ 400 ሊትር ያዘኛል አንድ ሰው። አዎ አንድ ሰው ከኔ ከሌላ ቦታ ድረስ እየመጡ ይወስዳሉ። እና እያንዳንዱ አሁን በቃ ምንም ይሄን ቀርቶ 3 4 በርሚል ይጨርስበታል። ጊዜ ከአንድ በርሚል ተነስቼ ግን አሁን ቢያንስ እያንዳንዱ በርሚሉ ከ90 ሺህ ብር ያላነሰ ነው የሚገዛው። ግን አሁን እንዲህ እያንዳንዳቸው አሁን እነዚህ በርሚሎች እያንዳንዱ እየገዛሁኝ ማለት ነው። አንድ ጊዜ አሁን ራሱ የሚጭነው ራሱ ከአንድ መኪና ያላነሰ ጭናለሁ። ይህን ተደራ ጥቃቅን አደራጅት ነው የሰጠው። አዎ አደራጅቶ ከእነሱ ድጋፍ ያገኘውን ነው። ምንም መነሻ ሳይኖረው በቤተሰብ ድጋፍ በራሱ መነሳሳት ብቻ ማሽኖቹን አሟልቶ ተከራይቶ እያመረተ ለህብረተሰቡ ያቀርብ ነበር። ከዛ በኋላ የልጁን መነሳሳትና ከዚህ ደረጃ መድረሱን ስናይ እኛም በፍጥነት ምቹ የመስሪያ ቦታዎችን አመቻችተን ለመስጠት ተገደን፣ ይኸው እንደምታዩት ይህንን የመስሪያ ቦታ 300 ካሬ ሜትር ሰጠ ነው። 15 ፈጥር ያለው ነው። ካበበ ብዙ ነገር ተምር ያለው፣ ምክንያቱም ብዙ ነገሮችን እያገኘሁ ብር ማገኛለሁኝ፣ ከዛ ሙያዬን እማራለሁኝ። በጣም አሪፍ ስራ ነው እየሰራ ነው ያለ ነው። ብዙ አሪፍ ነው ይሰራል። ለህዝቡም እየተጠቀመ ነው እንደ ልቡ። በቃ ማናውቀውንም እያወቅ ነው። በቃ እንደ ልባችን እየገዛ ነው። ሀሮቃ እንሂድ፣ ከዚህ ወፈር ቅርብ ነው፣ ቆንጆ ነው። ሱቅማ ይህ የምንገዛው 40 ብር ነው። እዚያ ያ ትልቅኛው ደግሞ 100 ብር 80 ብር ነው የሚለው። እኔ የቀጣይ ራዕይ በቃ አሁንም ቢሆን አሁን ከዚሁኑ ከቦታው ነው ከስተመር እየመጣ የሚወስደው አይደለም። ግን ለቀጣይ በቃ ከሌላ ቦታ ገጠራማ ቦታ ላሉ ሰዎች እኔ በራሴ መኪና ማለት ነው መኪና ገዝቼ ለመውሰድ ነው ፍላጎት አለ። አሁን ፈሳሽ ሳሙና ነው የምሰራው አይደለም። አሁን ማሽኗን ደግሞ በራሴ ጊዜ አሁን
ፍላጎቴ በቃ የደርቅ ሳሙና ለመስራት ፍላጎቴ ላይ ሙያውን በዚሁን በቃ አሳድጋለሁ ደርቅ ሳሙና መስራት ስለምችል ማለት ነው። እንደዚህ ሆኖ ያጥራ አላው እንድሬ ተፈልዳኝ 5 ሊትር አለ ከኢትዮጵያ ብሔራዊ ባንክ እለታዊ የወርቅ መግዣ ዋጋና የገንዘብ ኖቶች የምንዛሬ ተመን ቀጥሎ ይቀርባል። ከውጪ አምስት ከሳራ በታች ያሉ የአፍሪካ ሀገራት በ2023 የተሻለ ኢኮኖሚ እንደሚያስመዘግቡ የዓለም አቀፉ የገንዘብ ተቋም IMF ባወጣው ሪፖርት አመላክቷል። ከነኚህ መካከል ኢትዮጵያ አንዷ ስትሆን ኢኮኖሚያዊ እድገቷን በሚቀጥለው ዓመት ተጠናክሮ እንደሚቀጥልም IMF ገልጿል። ዘገባው የአፍሪካ ኒውስ ነው። ካሳው መንጌ ያቀርባል። Countries to look out for in the year 2023 based on economic growth. የአፍሪካ ኢኮኖሚ በኮቪድ-19 ወረርሽኝ ከደረሰበት ተጽዕኖ እያገገመ ሲመጣ በሌላ በኩል ደግሞ በሩሲያና ዩክሬን ጦርነት ባየር ንብረት ለውጥና በተለያዩ ዓለም አቀፋዊ ቀውሶች እንደገና እየተጎዳ ይገኛል። ይህ ደግሞ ቀድሞውንም እየጨመረ የመጣውን የዋጋ ንረትና የኑሮ ውድነት በ22 እንዲባባስ አድርጎታል። አፍሪካ ከሩሲያና ዩክሬን ጋር ያላት የቀጥታ ንግድና የፋይናንስ ግንኙነት ከፍተኛ ነው። ነገር ግን በሩሲያና በዩክሬን መካከል በተፈጠረ ጦርነትና በዓለም አቀፉ ኢኮኖሚያዊ ጫናዎች ምክንያት በአፍሪካ በጦርነቱ ምክንያት የሸቀጦች ዋጋ እንዲያሻቅብ ሆኗል። ከፍተኛ የምግብ የነዳጅና የዋጋ ግሽበት የሀገሪቱን ኢኮኖሚ ክፉኛ እየጎዳው መሆኑን IMF ያወጣው ሪፖርት ያሳያል። ነገር ግን አፍሪካ በእነዚህ ዓለም አቀፋዊ ጫናዎች ውስጥ ሆና አሁንም በፈጣን የኢኮኖሚ እድገት ላይ ካሉ አንዳንድ ሀገራት አንዷ በመሆን በጠንካራ የኢኮኖሚ እድገት ላይ ትገኛለች ሲል ዓለም አቀፉ የገንዘብ ተቋም IMF አስታውቋል። IMF በቅርቡ ባወጣው የዓለም የኢኮኖሚ ምልከታ ሪፖርት መሰረት በዓለም በፍጥነት እያደጉ ካሉ ሀገራት መካከል አምስት የሳህራ በታች አፍሪካ ሀገራትን ይፋ አድርጓል። እነዚህም አንጎላ፣ ኢትዮጵያ፣ ናይጄሪያ፣ ኬንያና ደቡብ አፍሪካ ናቸው። የነዚህ ሀገራት የኢኮኖሚ እድገት በመጠን በአራት እጥፍ የሚጨምር ሲሆን እድገቱ በ2023 3.6 በመቶ ሊሆን እንደሚችልና በ2024ም ወደ 3.9 በመቶ ሊያድግ ይችላል ተብሏል። አንጎላ ከሳህራ በስተደቡብ ካሉ የአፍሪካ ሀገራት በሶስተኛ ደረጃ ትልቅ የኢኮኖሚ አንቀሳቃሽ ለመሆን ተዘጋጅታለች። ይህም ከነዳጅ ዋጋ ጋር ተያይዞ ወደ እድገት ሊመልሳት ይችላል ነው የተባለው። አንጎላ ከናይጄሪያ ቀጥላ በሀገሪቷ ሁለተኛዋ የነዳጅ ዘይት የምታመርት ሀገር ናት። IMF የአንጎላ የሀገር ውስጥ የምርት መጠን በ8.6 በመቶ እንደሚያድግና 135 ቢሊዮን ዶላር እንደሚደርስም ይጠበቃል ብሏል። ኢትዮጵያ ከሳህራ በታች ካሉ የአፍሪካ ሀገራት አራተኛዋ ትልቅ የኢኮኖሚ አንቀሳቃሽ ሀገር ልትሆን ትችላለች ሲልም IMF በሪፖርቱ አመላክቷል። የሚሆነው ደግሞ ኢትዮጵያ የተለያዩ የኢኮኖሚ ማሻሻያዎችን መተግበር መጀመሯን ነው ብሏል። በዚህ ዓመትም የኢትዮጵያ አጠቃላይ የሀገር ውስጥ ምርት መጠን 126.2 ቢሊዮን ዶላር እንደሚደርስና በ13.5 በመቶ እንደሚያድግም IMF ተንብዮአል። ይህ አስ በጣም አስደናቂ መሆኑና በሚቀጥለው ዓመትም ማደጉን ይቀጥላል ብሏል። በአፍሪካ ቀዳሚ ከፍተኛ ኢኮኖሚ አንቀሳቃሽ የሆነችው ናይጄሪያ ደግሞ የዚህ ዓመት አጠቃላይ ምርቷ 574 ቢሊዮን ዶላር ይሆናል ነው የተባለው። ደቡብ አፍሪካም በዚህ ዓመት አጠቃላይ ሀገራዊ ምርቷ 422 ቢሊዮን ዶላር ሊደርስ እንደሚችልና የኬንያ ደግሞ ከነበረበት 2.4 በመቶ ዝቅተኛ ኢኮኖሚ አፈጻጸም የተሻለ እድገት በማምጣት በዓመቱ 117.6 ቢሊዮን ዶላር አጠቃላይ ምርት ታስመዘግባለች ሲል የዓለም አቀፉ የገንዘብ ተቋም ባወጣው ሪፖርት ገልጿል። በመሆኑም የአፍሪካ ሀገራት የተለያዩ ዓለም አቀፋዊ ጫናዎች እየደረሰባቸው ቢሆንም ይህን ተቋቁመው እያሳዩት ያለው ኢኮኖሚያዊ እድገት አበረታች ነው ተብሏል። አምስቱ የተሻለ ኢኮኖሚ እንቅስቃሴ ያስመዘግባሉ የተባሉ ሀገራትም እድገታቸው በቀጣዩ ዓመትም ተጠናክሮ እንደሚቀጥል አመላካች ነገሮች መኖራቸውን ነው IMF በሪፖርቱ ያመላከተው። ዘገባው የአፍሪካ ኒውስ ነው። ሳምራዊ ዘገባዎች ተጠናቀዋል። ሀብታሙ ስለመረጃዎቹ እናመሰግናለን። መልካም ጊዜ። አመሰግናለሁ።